Osman ibn Affan, Shaikh Delil, Masjid na madrasa. Osman ibn Affan, ወይም Shaikh Delil, Masjid na madrasa. በአዲስ አበባ ከተማ Lideta ክፍለ ከተማ ወረዳ 2 በተለምዶ 18 መብራት ኃይል ተብሎ በሚጠራው አካባቢ የሚገኝ ሲሆን አካባቢው በመዲናችን ከፍተኛ ሙስሊም ነዋሪ ከሚገኝባቸው ቦታዎች ግንባር ቀደም ተጠቃሽ ነው። ሙስሊሙ በጣም ነው በርከት ያለ ሙስሊሞች ናቸው ያለው በዚህም በ10 ቀበሌም በኩል በ11 ቀበሌም በኩል በ8 በ13ም ቀበሌ በኩል በኃይል ሙስሊም አለ። የመስጂድና መድረሳው ምስረታ ጥንስስ የጀመረው በወቅቱ በበጎ ፈቃደኛነት ያካባቢው ልጆች በቤታቸው ቁርአን ይቀሩ ዘንድ ቤታቸውን ክፍት ባደረጉት በሐጂ ሃይደር አደባ መኖሪያ ቤት ሲሆን ልጆቹም በመኖሪያ ቤቱ ለተወሰኑ አመታት የቁርአን ትምህርታቸውን በሼህ ሁሴንና በሼህ ደሊል አቅሪነት ሲማሩ ቆይተዋል። ሆኖም እየዋለ ሲያድር ይህ ቤት ከተማሪው ቁጥር ጋር እየተመጣጠነ ባለመምጣቱ ይህ ጉዳይ ያሳሰባቸው በወቅቱ የነበሩ አባቶች በአቅራቢያው የነበረውን ክፍት ቦታ ከመመለከተው መንግስታዊ አካል ለማህበራዊ አገልግሎት ጥያቄ በማቅረብ እንደ ኢትዮጵያውያን አቆጣጠር በ1970ዎቹ መጀመሪያ 7 በ5 አካባቢ የሚሆን ስፋት ያለው ሁለት የጭቃ ክፍሎችን አሰርተው ዑስማን ኢብኑ አፋን መስጂድና መድረሳ በከፊል የቁርአንና የሶላት አገልግሎት በመስጠት ተመሰረተ። በወቅቱ በአካባቢው የነበረው መንግስታዊ አስተዳደር ቦታውን ከሙስሊም ወስዶ ለሌላ አገልግሎት ለማዋል ከባድ ጫና ያሳደረ ሲሆን መድረሳውን ማፍረስን ጨምሮ የመስጂዱን ምስረታ በእንጭጩ ለመቅጨት የኃይል እርምጃዎችን ሲወስድ ቆይቷል። መስጂድ ስላልነበረ ቀንቀን እየተቀራበት ማታ ማታና በሰላት ጊዜ እያሰገነ ቆየን ተሸ ደሊልና ተነማለን ነው። ከዛ ጊዜ ጀምሮ ትግል እየተደረገ ትንሽ ተጨመረ እንደዚህ ያለ ቆየ። ይሄ ቁርአን ቤት በግለሰብ ቤት ነበር የሚቀራ። ግለሰብ አውጥልኝ ሲል እቺን ቦታ እንደምንም የድሮ ቀዲሙ ተማሞቶችን ቦታ ከያዙ በኋላ ብዙ ጫና ተፈጠረባቸው። አንድ ጊዜ ቀበሌ ለሹራ ማበር ብሎ አንድ ጊዜ ለሴቶች ማበር ብሎ በወቅቱ የነበሩ ኮሚቴዎችን ወስዶ አስሮ በስንት መከራ ነው ለዚህ ያደረሰው። ረመዳን እዚያ ፍጥረን መርካቶ ለጀማ ሰላት እንሮጥ መስጊዱ የታሰረም አለበት ግማሹ አይታ አይሰራም የሹራብ ማህበር ነው ብሎ ያወጀ አለ። እኛ የታሰረም አለ የትመታማል የኔ ነው የሚል በስቶ ነበር። አላህ ወደ መስጊድ ለወጠው ብሎ አምባጓሮ ፈጥሮብን ነበር። ነገር ግን ያ ሀጅላሌም ነበሩ እሳቸው አኺራ ሄደዋል። ለ24 ሰዓት ታስረው ተፈተዋል። በዚህ ጉዳይ ብዙ መከራ የደረሰብን ነው። በወቅቱ የነበሩ አባቶችንም ለእንግልት ድብደባና እስራት የዳረገ ቢሆንም ይህ ሳይበግራቸው ባደረጉት እልህ አስጨራሽ ትግል የመስጂድና መድረሳው ምስረታ እውን ሆኗል። በጣም በብዙ ብዙ ጥረት ብዙ ውጣውረዶችን አድርሶብን ነገር ግን ሁሉም ሰው በሞራል ተጠግቶ ስለነበር ይህን ተሰምቷል። መስረቱን ወይም ደግሞ ይዘቱን ለማራገጥ ችሏል። አካባቢው አላህ ረመቸው የሞቱ ሰዎች በጣም ትልቅ ማን ትግል ያደረጉ በጣም ብዙ ሰዎች ነበሩ። ከዚህ ጀምሮ እስከ ማብራት ያልደረሰ ነበር ትረቱ የተደረገ ነበረው። በቀን ምን ጊዜ እንቅስቃሴ ነበረው በማታ ለዚያም በማታ ክፍለ ጊዜ ማለት ነው። በማታ ክፍለ ጊዜ እንደዚህ አይነት እንቅስቃሴ ነበረው። ያን ነገር ደግሞ ለማድረግ በጣም ብዙ መስዋዕትነት ተከፍሎበታል ትረቱ ተደርጓል። በዚህ ክስተት ሁልጊዜ ገድላቸው ከሚወሳው አባቶች ሼህ ሁሴንና ሼህ ደሊል ለማህበረሰቡ በኡስታዝነትና በኢማምነት ትልቅ ውለታ በመዋል ለአብነት ተጠቃሾች ናቸው። አላህ እነሱንና ሌሎችንም ዛሬ በህይወት የሌሉ ለመስጂዱ ምስረታ የለፉ አባቶቻችንን በሙሉ በጀነት አልፊርደውስ ያኖርልን። በ1970ዎቹ መጀመሪያ የተመሰረተው ዑስማን ኢብኑ አፋን ወይም በተለምዶ ሼህ ደሊል መስጂድ ከ10 ዓመት በኋላ በ1982 የአካባቢው ማህበረሰብ መስጂዱን የተሻለ አገልግሎት መስጠት የሚችልበትን አማራጭ በማፈላለግ የኢትዮጵያ ቅዱስ ቁርአን ድርጅት መስራች ለሆኑት ሐጅ መሐመድ አወል ረጃ የማስፋፊያ ግንባታ ጥያቄ በማቅረባቸውና
እሳቸውም ለማህበረሰቡ ጥያቄ አፋጣኝ ምላሽ በመስጠታቸው አሁን ያለው መስጂድና መድረሳ ገንብተው ማህበረሰቡ እንዲጠቀምበት ለማድረግ በቅተዋል። ሀጂ መሐመድ አወል ረጃ ያስገነቡት መስጂድና መድረሳ ካለፉት 30 አመታት ይዞ እስከ አሁን ለማህበረሰቡ አገልግሎት በመስጠት ላይ ይገኛል። መዲያወልን ረጃ ምን እሱንንትልማ ምክንያቱም ማራ አልተው በሱ ለታ ነው የመስጂድ እዚህ ተቋቋመ። እንዲኛ ተንደፍ ነው ተበረት ምርት ደልክ ነበር ያለ። እርሳቸውንም አላህ በዱንያ ረጅም ሀያት ከጤና ጋር እንዲሁም በአኺራ ጀነት አልፊርዶስን እንዲወፍቃቸው እንመኛለን። عثمان ابن عفان ويم شيخ دليل مسجدنا مدرسة بهون وقت بمدرسة وبمستطو بتلايو بروغراموش كتراتشو سدس متو لمي درسو تماريوش كجماري اسكتلالك يكتاب درسوش بيا درجو يدين تمرتي يتسط يمي جنسي هون مسجدوم باند يصلاة وقت باماكاي كامس متو اسكسابات متو سووشن عقل قلوت بمستطلاي جنيال يه يتتكسو كتر سيت مؤمنانن ساياكاتتنو الحمد لله رب العالمين الصلاة والسلام على رسول الله أوصيكم عباد الله ونفسي أولا بتقوى الله الحمد لله هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين አያንዲ ለፊቱ ማርያም አከበል አክለ የነቢያችን አለይሂ ሰላቱ ወተቀተውሩል ፈከይፈ የሲሩ ቆሙና አልሐምዱሊላህ 10 ተማሪ ነበር ዛሬ ከ500 በላይ ነው መድረሳው ውስጥ የሚቀሩት አልሐምዱሊላህ ረብል ዓለሚን ያላየነው በጣም የሚያስደስት ነው በስነ ስርዓት ብንል አብሮ በመኖር ብንል በመተባበር ብንል በተለያዩ ግብረ ገቦች የታነጸና መልካም ስብዕና ያለው ማህበረሰብ ውስጥ ነው ያለነው ይህ ማህበረሰብ ይህ መስጊድ በመኖሩና የመስጊዱ መኖር አስተዋጽኦ ያበረከተው ትልቅ ተጽዕኖ በመሆኑ አካባቢው ማህበረሰብ በብዙ መልኩ ተጠቃሚ ሆኗል ካሊፍ ጀምረን አልহামዱሊላህ አሁን በያመቱና በየ 6 ወሩን ልጆችን ወጣቾችን ያስመረቀ በህብዝ በፍቅህና በተውሂድ በመሳሰሉ የመንሐጅ kitabዎች ያስመረቀ ይገኛል ከመሆኑ ጋር አሁን ያለው የመስጂዱ ስሪት መስጂዱ ከሚሰጠው ዘርፈ ብዙ ግልጋሎት ጋር ባለመመጣጠኑ በተለይ የጁማዓና ረመዳን ወቅት ላይ ምእመናኑ ከቅጥር ግቢው ውጪ ወጥቶ ለመስገድ ግድ ሆኖበታል በተለይ ደግሞ ለሴቶች በቂ ቦታ ባለመኖሩ እናቶችና እህቶቻችን ለእንግልት ተዳርገዋል እንደው ሁኔታ እንዳካባ እንደ ህዝቡ ለእንጃ በጣም ህዝብ በስፋት አለ ያው ጁማ እንዳያች ቢሆን ውጪ ነው ይቆማል ቦታ አንሶናል ምን ቦታ የለው عثمان ابن عفان ومشيخ دليل مسجدنا مدرسة አሁን ባለበት ሁኔታ የመስጂዱና መድረሳው ተጠቃሚ ማህበረሰብ ከፍተኛ በመሆኑ የማስተናገድ አቅሙ መመጣጠን አልቻለም በመሆኑም በሁለት ዙር ዘመናዊና ሰፊ የአካባቢው ማህበረሰብ ሊመጥን የሚችል የመስጂድና መድረሳ ግንባታ በኢትዮጵያ ቅዱስ ቁርአን ማህበርና በመስጂዱ ኮሚቴ አስተባባሪነት ለማካሄድ ያቀደ ሲሆን በመጀመሪያው ዙር ሁለት ቤዝመንት ያለው G+3 በአንድ ጊዜ እስከ 3000 ሰው ማስተናገድ የሚችል በውስጡም የወንዶችና የሴቶች
ዘመናዊ ውዱእ ማድረጊያ መጸዳጃና ሻወር እንዲሁም የጀናዛ ማጠቢያ ቢሮዎች የእንግዳ መቀበያ የህፍዝ ማዕከል በአጠቃላይ ግራውንዱ ላይና በሁለት ፎቆች ላይ ሴቶችን ጨምሮ ሰጋጅ ምእመናንን ሊያስተናግድ የሚችል አንድ ዘመናዊ መስጂድ በመገንባት ለአካባቢው ማህበረሰብ አገልግሎት እንዲሰጥ ታቅዷል። ሱብሃንአላህ እሄናው እሄናክል ያገለግላል በየሊለ አልችልም ካንገደበቴ በጣም ነው ጉጉት ያለው ህዝቡ ራሱ በምን አይነት ሁኔታ ተሰርቶ እንገለገላለን ብሎ ሐሳቡ በጣም ነው እሄንካን እሄ ራሱ ሲቃ አንተን ብላኑ ሲወጣ ጉጉት ይዞት እስከሚቆም በጣም ነው የተጓጓ ነበረው ሰው አሁንም እስከሚጀመር መቼ በመቼ ይጀመራል ብሎ ነው ጉጉቱ የሰው ህዝብ የህዝቡ ጉጉት ያለው ማለት ነው ይህንንም ግንባታ እውን ለማድረግ አሁን ባለው ተጨባጭ የማስገንቢያ ገንዘብ ተመን በባለሙያ ግምት 70 ሚሊዮን የኢትዮጵያ ብር ይፈጃል ተብሎ የተገመተ ሲሆን የመስጂዱን የመጀመሪያ ዙር ግንባታ በአላህ ፍቃድ ከጨረስን በኋላ በሁለተኛው ዙር ደግሞ ዘመናዊ G+5 መድረሳ ለመገንባት በአላህ ፍቃድ የምንንቀሳቀስ ይሆናል። ታዲያ ይህንን ታላቅና የነገ የዒልም ተስፋ ይሁን ወጣቶችን ማምረቻ ተቋም ለመገንባት የርሶ የገንዘብ ድጋፍ መታከሉ አስፈላጊ ሆኖ ስለገኘ ነው። እርሶም ለዚህ የኸይር ሥራ ጥሪ ምላሽ በመስጠት ላይ እንድትቻኩሉ ማሳሰብን አያይዘን እናስታውሶታለን። ዑስማን ኢብኑ አፋን ሼክ ደሊል መስጂድ ተገንብቶ አልቆ ኡስታዞች በየፈኑ ሲያስተምሩ ተማሪዎች በጥሞና ሲያዳምጡ መድረሳው በቂራአት ሲያሸበርቅ ምእመናን ዱዓቸውን ከውስጡ ወደ አላህ ሲያሰሙ ልጆቹም አባት ሆነው በተራቸው ልጆቻቸውን ሲያስተምሩበትና ትውልድ ሲተካካበት በመስጂዱ በመትሰራ በእያንዳንዱ መልካም ሥራ ልክ መስጂዱን በማሰራት ላይ ለተሳተፉ ሁሉ ምንዳይ ጻፍላቸዋል በጀነትም አላህ ለነዚህ ሰዎች ስጦታ ቤትን ይገነባላቸዋል ታዲያ የዚህ የማይቋረጥና ዘመን ተሻጋሪ ምንዳ ተቋዳሽ መሆን የማይፈልግ ማን አለ በዚህ ቦታ ያወጣው ሰው ተጠቃሚ ነው የሚሆነው የዒልም ቦታ ነው የቅራት ቦታ ነው ያንዳንዱ ሰው ባለው ባቂ ሙልክ በጉልበቱም በገንዘቡም በውቀቱም ቢረዳ ተጠቃሚ ሆናል ብዬ አስባለሁ ዑስማን ኢብኑ አፋን ሼክ ደሊል መስጂድን በማስገንባት ላይ ለሚደረገው ርብርብ እርሶም የሐላፊነቱን ይወጡ وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني صدق واكن من الصالحين لبلت مرجا 0911 47 23 17 0911 22 45 05 0911 45 78 72 ላይ የመስጂዱ አስተባባሪ ኮሚቴዎችን ማግኘት ይችላሉ። በዚህ መልካም ሥራ ላይ ተሽቀዳዳሚዎች ይሽቀዳደሙ وفي ذلك فليتنافس المتنافسون